family hoch, brother, sister hoch, uncle hoch, na na ko malili zapis na ngari classes ya. You na game ala ila. So, hey patron na. So, andu ne nya andu taru andu ne shot class the patron malalo. Andu boha aragalo. Eske min yale dilenya ndonk mnam le maragaget no ya ante dilenyinet in life ust indet no mnam bi ente le maragalo. Eske test na aragalo eske min yale dilenya ndosh ngidi እንመረምራለን በዚህ አይነን ጫፍኝ መካተም እንደ ታይም ማም ከዛ በኋላ እናረጋለን ሶሪ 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 ኢየሱስ አ ዳ ሚድናይት አዛ የኔ ድለኛ እኮ ነኝ አሌክስ ታቀኛለህ ካሲሽ ሁሉ ድለኛ የኔ ድለኛ ነኝ ውሃውን ይዤ እንደዚህ ትገቢ እንግዲህ ጋይሶች እኔ ሁሌ እድለኛ ነኝ እድለኛ ነኝ እላለሁ ታዩታላችሁ ዛሬ ይሄው ዛሬ ቀኑ እድለኛ መሆኔን ለእናንተ አሳያለሁ ማለት ነው ባው ሳገኝ ራስ ለምትናደደ Are you ready, Nish? I'm ready, bro. Hi, bro. እንግዲህ ሁለቱ ሻጋን ይሄው እጅ እጅ እንደዚህ ላዝና ላሳይ ያ እንደዚህ ጋር ያለው አንዱ እዚህ ጋር ነው አለሽ ኦኬ አንዱ እዚህ ነው አንዱ እዚህ አይ ያን እዚህ አንዱ ይሄ ኦኬ ከዛ እስኪ አንዱ እንግዲህ ያው ፕትሮን ሻት ነው ያለው አንዱ ደግሞ ያው እንዳልኩ ውሃ ነው ያለው እስኪ ድለኝነት ምን እንደሆነ ይታወቃል ኦኬ ሶ ስመል ማለት ማሽተት ይችላል አይ አይቻልም ምንም አይቻልም አዎ አንዱ እዚህ ሻት አዎ እንደው ሰልክ ምናምን ሻት ማረጋ ኦኬ ኦኬ ቀስ ብለ ለዚህ ሻት ሞሰርም ትችላለ ወይ ባንዴ ምናምን ማለት ይችላል ኦኬ አ እሺ አንዴ ይሄ አንዴ ይሄ አይ ፊል ላይክ መጀመሪያ ፕትሮኑን ካነሳው ግን እውነት አም ገና ሃፍ ቱ ቴክ ዘ ዋተር ቱ አይ ችግር የለም እሺ እንግዲህ እስኪ ታይላ ለድለኝነት ሻት አ ወንድ ሱሱ እንግዲህ ጋይሶች ቪዲዮ ያን ይመስል ነበር አሌክስ በጣም ውሃና ፕትሮን ነው ብሎ በርበሬ አጥቶኛል የሌላውስ ደግሞ ያረገው ጨው ነበር እንዳያችሁት የሚቀጥለው ቪዲዮ ላይ ነኝ ጉድ መሰራለት እንዳያመልጣችሁ የኔን ደግሞ ታጋላችሁ እኔ እንዴት ጉድ እንደማረገው እኔ ደግሞ ምንም ሳያቅ ጉዱን ነው ማሳየው እዚህ ላይ አዲስ ከሆናችሁ ሰብስክራይብ አድርጉ ሼር አድርጉ እና የኖቲፊኬሽን በተናችሁ ደግሞ አን አድርጉ እዛኔ ቪዲዮ ፖስት አረክ ቶሎ እንትን መልእክት እንድታገኙ ማለት ነው በጣም አመሰግናለሁ ሰብስክራይብ አድርጉ ሼር አድርጉ ከሰሽማኛ ከመገናኛ